በጭስ አባይ ጉብኝት ፓርት 2 ክፍል 2 ቪዲዮ እንዳያመልጣችሁ ተለቀቀ። ውብ አርቲስቶች ጋር አሁን የምታዩት ይሆናል። ልጅነቴ ልጅነቴ ማርና ወተቴ፣ ፈጣሪ ሆይ ልጅነቴን ነው ያስታወሰኝና ይህን ቦታ መንፈሴን ነው ያደሰው። መንፈሴን እንዴት ነው የሚያምረው! ፈጣሪ እንዴት ነው የሚያምረው! ጭስ አባይ ጉዞ ወደ ጎጆ ቤቷ። እነዚህ ጎጆ ቤቶች እንዴት እንደሚያምሩ ከዚህ ውብ ቦታ ላይ እንደዚህ ተሰርተው እንዴት እንደሚያምሩ እነዚህ በድሮ የሚጎበኙት ጭስ አባይን የሚጎበኙት የውጭ ዜጎች የፈረንጆች ማደሪያ ነው። በነገራችን ላይ እዚህ ጋር ነበር የሚያድሩት ፈረንጆች ማለት ነው። የእናንተ እንግዶች እኮ ናቸው፣ የእናንተ እንግዶች ናቸው። እዩት ቀስተ ደመናውን። በነገራችን ላይ ጭስ አባይ ፏፏቴ ቀስተ ደመና ይሰራል። አረንጓዴ፣ ቢጫ፣ ቀይ ቀስተ ደመና ይሰራል እና እዩት። ማየት ማመን ነው። እኔ ቀስተ ደመና ይሰራ ሲሉኝ እንደው አላመንኩም ነበረ፣ ግን በአይናችሁ እያያችሁት ስለሆነ እናንተ የሆነውን ነገር በጣም ነው የገረመኝ። ፈጣሪ ሆይ ሀገራችን ሰላም ያደርግልን፣ ህዝባችን ይጠበቅልን። ከመጣው አስከፊ ጦርነት፣ የህዝብ እልቂት እግዚአብሔር በቃ ይበልን። መድኃኒዓለም ይጠብቅልን። ቤተሰቦቻችን፣ እህት ወንድሞቻችን፣ ሀገራችን፣ ወገኖቻችን፣ ኢትዮጵያን ብዬ ሀገራችን ይጠብቅልን። ባያድለን ነው እንጂ እኛ ኩሩ ህዝቦች ነን። የራሳችን የሆነ ማንነት ያለን፣ የራሳችን የሆነ ፈጣሪ የሚወደን እጅግ በጣም ውብና ኩሩ ህዝቦች ነበር። ታዲያ ምን ዋጋ አለ በራሳችን ጊዜ ራሳችን እንደዚህ ያደረግን ከፈጣሪ ጋር የተቀያየን፣ ፈጣሪ የፈጠረውን ንብረት የፈጠረውን ህይወት ራሳችን እየቀጸፍን እንገኛለን እና ፈጣሪ በቃ ይበለን ከዚህ ሁሉ ነገር። እግዚአብሔር መድኃኒዓለም ሀገራችን ይጠብቅልን። ወደ ሰላማችን፣ ወደ ቀድሞ ሰላማችን እንድንመለስ ፈጣሪ መድኃኒዓለም የእሱ እገዛ ይሆን። በቆሎ ለብትሄድ ይሄን ይመስላል፣ ግን አረሙ በጣም ብዙ ነው። ስለዚህ ማረም አለብን። ደጉ ባላገሩ ደጉ ባላገር አንተ ያለህበት አማን ነው መንደሩ። እሺ፣ ስንተኛ ክፍል ነሽ? አራት። ማነው ስምሽ?
እናንተ ታድላችኋል ራሱ እዚህ ቦታ መኖራችሁ ራሱ ማለት ነው። እና መታደል ነው እዚህ ቦታ ራሱ መኖር። በነገራችን ላይ እና ጎበዝ ተማሪ ናቸው። እዚህ ስጫወት ሞቶት አይደለ? እዚህ ባህሩ ጋር ወንዙ ጋር ፏፏቴ ጋር ተከለክላችኋል። ምን ነው አይቻልም? ልቀይር ነው እችን ልቀይራት ነው። እንደምታዩት ጥታ መጥቷል ይሆናል። ከዚህ ይሻላል እና አጥቤ ልለች ድንጋይ ተመስገን። አሁን ከጭቃ ተገላገየ ችለ መሰለሽ ልብስ ለብሻለሁ። እንደምታይ እዚህ ልጅ ጋር መነሳ ትፈልጋለሁ እንደዚህ ካለበሰው ልጁ ሳይሄድ እኔ እሱ እኮ ልብሱ ደስ ብሎኝ ነው። ልጁ ሳይሄድ እኔ እሱ እኮ ልብሱ ደስ ብሎኝ ነው። ይህን የመሰለ ውብ ጊዜ በጭስ አባይ አሳለፍን። ጭስ አባይ ከባህር ዳር 30 ደቂቃ መንገድ ተጉዘን የምናገኘው እጅግ በጣም ውብ በሆነ በማራኪ ቦታ የምናገኘው እጅግ በጣም ድንቅ ፏፏቴ ነው። እና ይህንን ይመስል ነበር። በጣም ቆንጆ ጊዜ ነበር ያሳለፍነው። በጣም ደስ ብሎኛል። በመታቴ በጣም በጣም ግን ሌላ ጊዜ ስንመጣ ጭስ አባይ የምንመጣ ከሆነ ነጭ ለብሰ መምጣት የለብንም በፍጹም። ነጭ ልብስ ለብሰ መምጣት የለብንም። የለበስኩት ቲሸርት ነጭ ነበረ፣ ግን ይጠራል አይጠራም አላውቅም። ጭቃ በጭቃ ነው እንዳለ። ኤኒዌይ መልካም ጊዜ ስላሳለፍን ደስ ብሎኛል። ስለዚህ በቃ ይህንን ይመስላል። እማማ ቸርነት መጥተው ነበረ ዛሬ ረንጊ ድራማ ላይ የምትሰራ እናታችን፣ እነሱ መጣው ነበረ። የሚዲያ ሰዎች ታዋቂ ሰዎች ነበሩ በዚህ ቦታ ማለት ነው። ብቻ ቆንጆ ነበር። ግን በነገራችን ላይ እኔ እዚህ ፕሮግራም በነበረበት ሰዓት እኔ ከታች በጭቃ እያቦከው ነበረ እና ማንንም ሰው አላገኘሁም። ስመጣ ማንም ሰው የለም ይሄዷልኝ። እና ብቻ መምጣቴ በጣም ደስ ብሎኛል። Thank you.
መታ ገደረሽ አቤት አሁን ደግሞ እስኪ ወደዚች ጎጆ ቤት እናቅና። እጅግ በጣም ውብ የሆኑ ጎጆ ቤቶች አሉ እዚህ ተፈጥሯዊ ውብ ቦታ። እንግዲህ ፈረንጆች እዚህ ነው አሉ ጎብኚዎች ሲመጡ የሚያድሩት፣ የውጭ ዜጎች እዚህ ጎጆ ቤት ነው የሚያድሩት ተብሏል። እያንዳንዱን እስኪ ያለውን ነገር ትንሽ እንይ ማለት ነው። ትንሽ እንይ ውስጡ አሁን ምን እንዳላት። በጣም ደስ የሚለው በዚህ ጋር ውሃ የሚጠጡ ቡና የሚጠጡ ሻይ የሚጠጡ ሰዎች አሉ ውስጥ ላይ ማለት ነው። አሁን ደግሞ ዳጋ በጣም አሪፍ ቪው አለ። ላሳያችሁ፣ ተከታተሉ ተከታተሉ፣ ላሳያችሁ። በጣም ነው የሚያምረው። የእናንተ እንግዶች እኮ ናቸው። የእናንተ እንግዶች ናቸው። ሰላም እንዴት ናችሁ? እኔ ያለሁት እግዚአብሔር ይመስገን። የዛሬ ቀን ይሄንን ይመስላል። በህይወቴ
በነገራችን ላይ ይሄ እዚህ ጋር ጅዋጅዌው ደፍሮ የሚወጣበት ሰው የለም እና እንደዚህ ገደል ስለሆነ እንዲህ ብኖር ቅስ ምናምን ነገር ነው የሚሉት። ከታች እንግዲህ ያው ጭሰታ እንደምታዩት ጭስ አባይ ነው። ከላይ ደግሞ እች በቃ በጣም ነው የሚያስፈራው። ግን እኔ ብዙ ጊዜ ከፍታ አልፈራ፣ ከፍታ ስለማልፈራ ይህ ቦታ መጠቀሎች ነው ቦታ ቦታ ብንጠለቀስሜት በጣም ደስ እያንዳንዱ የሚሄድበት አካባቢ አሁን እንደዚህ አስገድሚያቸው ከዚህ በነገራችን ላይ እዚህ የሚኖሩ አረንጓዴ ቢጫ ቀይ ሰራ ያየን በራሱ ጊዜ ከተደመና አረንጓዴ ቢጫ ቀይ ሰራ ዋው ማለት ነው። አያችሁት? ዋው በጣም ነው የሚያምረው። መደኔ እጅግ በጣም ነው የሚያምረው። ያላየሁትም ታውቃለህ። ሁሌም እንደዚህ ይሰራል ወይኔ እዚታች ፑሻፕ እየሰራ ያችሁት በጭስ ታፍናለ ልጁ ማለት ነው። እና በጣም ነው ሰው ራሱ የደነገጠው እና ድንጋይ እየወረወሩበት ነው እንዲወጣ ማለት ነው። ያችሁት የሆነ ልጅ አለ እዚህ ውስጥ እንትን የሚል ፑሻፕ እየሰራ በጭስ ታፍናል ራሱ ማለት ነው። እና በጣም እንደዚህ ደግሞ መደፋፈር የለብንም። እውነት ጨርሰናል። በጣም ደስ የሚል ውሎ ነበር ያሳለፍ ነው። እውነት እዚህ መጥቶ መዋል ራሱ እድሜን ያስረዝማል አልኳቸው። እድሜን ያስረዝማል እዚህ መጥቶ መዋል ራሱ። በጣም ደስ የሚል ቪው ነው። ጭስ አባይ ፏፏቴ፣ ቀስተ ደመና፣ በተለይ አረንጓዴ ቢጫ ቀይ ሲሰራ እኔ አላም ማመን ያቃተኝ ታውቃላችሁ።
ግን ማየት ማመን ነው እና አይታችኋል እናንተ በጣም ደስ ይለኛል። አሁን እየሄድን ነው። የደረሰ በቆሎ የለም የደረሰ በቆሎ የለም። ስለዚህ እንግዲህ እየራበንም ቢሆን እንሄዳለን ማለት ነው። በጣም ደስ የሚል ጊዜ ነበር ያሳለፍ ነው። እኔ በበኩሌ በጣም ደስ ብሎኛል። እጅግ በጣም ደስ ብሎኛል። በጣም ማራኪና ውብ ጊዜ ነበር ያሳለፍ ነው። በነገራችን ላይ ስልኬ እንግዲህ በውሃ እየተጠመቀ ውሃ እንደዚህ እያፈሰሰ ነው። ስልኬ እንትን ምንድነው የሚባለው ስልኬ እንደዚህ ውሃ እያፈሰሰ ነበር ቪዲዮ ስቀርጽበት የነበረው ይሄ እና እንደዚህ ውሃ እየዘነበበት እያፈሰሰ ውሃ ራሱ ነበር ስልኩ ስቀርጽበት የነበረ። ምክንያቱም ጭስ አባይ እንደምታዩት ከታች ከዛ አንስቶ እስከ ስንት ሜትር ነው መርጨት የሚችለው? ስንት ኪሎ ሜትር የሚረጨነ? በጣም ርቀት አለን። እንግዲህ በጣም ርቀት ኑሮ ነው እንኳን እየረጨን ነበረና ጭራሽ እኔ ደግሞ ወደ ዋናው ነው የተጠጋሁት። እንዳያችሁት ነበረ የነበረውን ሁኔታ በጣም ነበር ደስ ያለኝ። በጣም ማለት ነው ግን በጣም ወዳትን ቲሸርት አበላሽቻታለሁ። እውነት ለብሾ ራሱ አላቅም ለመጀመሪያ ጊዜ እየለበስኩት ነው። ኤኒዌይ እንግዲህ ሁሉም ሁለት ወዶ አይስታካም ግን አላወኩም። ታውቃላችሁ በቃ እኔ በጣም ደስ ያለኝ ተመስጬ በቃ በስሜት ነው የገባሁትኝና በጣም ደስ ስላለኝ ነው። ውዶችዬ ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ለነበረነ ቆይታ ሁሉ አመሰግናለሁ። ጭስ አባይ ቴንኪው፣ በጣም በጣም ቴንኪው ቴንኪው። በጣም ከዚህ በኋላ በየወሩ እዚህ ነኝ ታያላችሁ። በየወሯ እዚህ ነኝ በየወሩ እመቤቴን በየወሩ እመጣለሁ እዚህ። እዛ በኋላ በቃ በቃ ማለት ነው። እዚህ በኋላ በየወሩ እዚህ ከች ነኝ ከች። መስከረም ደግሞ ወይኔ ግን መስከረም ለበዓል ባልሄድ መስከረም ነበር መምጣት እንፈልገው ራሱ የቅዱስ ዮሐንስ ለተቀር ግን ችግሩ ደግሞ እኔ ሄዳለሁ ወደ ደቡብ ጎንደር ወደ ቤተሰብ ሄዳለሁ እንጂ መስከረም ራሱ በቅዱስ ዮሐንስ በአንድ መጥቼ እዚህ ብጸበል ደስ ይለኛል። አሁን እየመጣሽ እየመጣሽ እንድ እንረም በቆሎ በቆሎ እንደምታዩት የኔ ይመስላል፣ ግን አረሙ በጣም ብዙ ነው። ስለዚህ ማረም አለብን። ደጉ ባላገሩ ደጉ ባላገር አንተ ያለህበት አማን ነው መንደሩ። ያው አወጣው አረም በጣም ነው የሚያምረው። ቢሁ እጅግ በጣም ውብ ቦታ ነው። ከዚህ መዋል ራሱ እድሜ ይቀጥላል አልኳችሁ እኮ እድሜ ይቀጥላል። እዚህ መዋል ራሱ በጣም የሚያምር ቢሁ ነው ያለው። ደጉ ባላገሩ ደጉ ባላገሩ አንተ ያለህበት አማን መንደሩን እናለኝ እኔ ኩሩ ለሌለለሌለለለለለለ ደጉ ባላገሩ ደጉ ባላገሩ አንተ ያለህበት አማን መንደሩ እናለኝ እኔ ኩሩ። ጉዞ ከጭስ አባይ ወደ ቤታችን ጉዞ ከጭስ አባይ ወደ ቤታችን ወደ ቤታችን። እነዚህ ወጣቶች ተምራችኋል? ስንተኛ ክፍል ናቸው? ሰባት። ማን ስምሽ? ትዕግስት። አንቺስ ስንተኛ ክፍል ነሽ? ስድስት። አንቺ ሰባት፣ አንቺ ስድስት። እሺ ማን ነው ስምሽ? ብርቱካን። ኦኬ። አንቺኛ ማን ደስ ላይ ሰጠሽ? ነይ ወደዚህ እንጂ ማን ደስ ላይ ሰጠሽ? ታድላችኋል ራሱ እዚህ ቦታ መኖራችሁ ራሱ ማለት ነው። እና መታደል ነው እዚህ ቦታ ራሱ መኖር በነገራችን ላይ። እና ጎበዝ ተማሪ ናቸው
እዚህ ስጫወት ነው ተወሰደ ለዚህ ባህሩ ጋር ወንዙ ጋር ፏፏቴው ጋር ዛሬ ነው እንጂ ተከለከለ ተከለከላቸዋል። ምን ነው አይቻልም? ወደ እና መጎብኘት አትችሉም? እንደ እናንተ እዚህ ተወልዳችሁ ለእኛ መተን እዛ ግድም እየጎበኘ እሺ አትባሉ? በቃ አንድ ቀን መጣታ ደግሞ እኔ ወስዳችኋለሁ ከታች ግን ምራታች በጣም ምትወርቁ